ክብር ለጌታ ይሁን። እንደምን አላችሁ? ሰላም ናችሁ? ጌታ ኢየሱስ ይባረክ። ሃሌሉያ! ዛሬ እንኳን ደህና መጣችሁ። ዛሬ ደግሞ አንድ አዲስ የምስክርነት ፕሮግራም አለ። ይህን ሁላችሁ ደግሞ ልትካፈሉ እፈልጋለሁ። ምክንያት መጽሐፉ ሲናገር ለሁሉም ጊዜና ሰዓት እንዳለው እንዲሁም ደግሞ በቤተክርስቲያን መካከል ደግሞ እንዲሁም ወንድሞች ወይ ምንድን ነው በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መገለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉም ለማነጽ ይላል። እንደገና ምስክርነት አለ። መጽሐፍ ቅዱሳችን ሲናገር የምስክር መጽሐፍ ነው። ስለዚህ መጽሐፍ ቅዱስ ሲናገር ደግሞ ስትመሰክሩ ይላል እነሆ ጠላቶቻችሁ ድል ተነሳላችሁ ብሎ ይናገራል። ምክንያቱም በራእይ መጽሐፍ ምዕራፍ 12 ቁጥር 11 ላይ እነሱም ከበጉ ደም የተነሳ ከምስክርነታቸው ቃል የተነሳ ድል ነሱ፣ ነፍሳቸው እስከ ሞት ድረስ አልወደዱ ብሎ ይናገራል። ከምስክርነታቸው ቃል የተነሳ ጠላቶቻችሁ ምን አደረገው? ድል ነሱ። ሰይጣን የማይፈልገው እግዚአብሔር ያደረገልን ነገር እንድናገር አይፈልግም። ስለዚህ ጌታ ያደረገልን ሁልጊዜ መናገር አለብን። ምክንያቱም ምስክርነታችን ነው ድል የሚነሳው። አንዱ ከክርስቶስ ኢየሱስ ደም የተነሳ ከምስክርነታችን ምስክርነታችን ቃል የተነሳ ጠላቶቻችን ያፍራሉ፣ ድል ይነሳል። ድል ነስቷቸዋል ኢየሱስ በመስቀል ላይ። አሁን ደግሞ ኢየሱስ ክርስቶስ በምንናገርበት ጊዜ ሁል ጊዜ ለማነጽ ብሎናል እና ይሄ አሁን ዛሬ የምናቀርብላቸው ከዚህ በኋላ የሐመር ንጉሥ ነው። ይህ ሰው እንዴት ወደ ጌታ ኢየሱስ ክርስቶስ እንደመጣ እንዴት ጌታ ኢየሱስ እንደተገናኘው በምን ምክንያት እንዴት ወደ ጌታ እንደመጣ ባለቤቱ እሱ ልጆቹም ዛሬ በምን ሁኔታ እንዳሉ የሚናገር ነው እና ብዙ ሰልፍ አሳልፏል። ከእሱ እንሰማለን፣ ያንጸናል። ደግሞ ይሄ ደግሞ ሸር ለምታደርጉ ወንድሞች እናቶች፣ ሌሎች ሸር አድርጉላቸው። እግዚአብሔር ደግሞ የነገስታት ንጉሥ ነው እና በዚህ ጉዞአችን 21 ጉዞአችን በደቡብ ኢትዮጵያ የሐመር ንጉሥና እንዲሁም ደግሞ የበና ንጉሥን አግኝተናል። እንግዲህ ነገስታቶችን አግኝተናል ማለት ነው እና ለአንዱ ወንጌል ሰብከናል እና ጊዜ ስጡኝ ብሏል። ይሄ ደግሞ በጌታ ኢየሱስ አምኖ ደግሞ የዳነ ነው። ክብር ለጌታ ኢየሱስ ይሁን። ጌታ ኢየሱስ ማርኮታ። ስለዚህ ጌታ ያደረገው እነሱን ደግሞ የጸለዩለት ወንድሞች አሉ፣ ስለሱ በጣም የሚያገለግሉት እግዚአብሔር ባርካቸው ባሉበት። ስለዚህ ቤተክርስቲያን እንጸልይላቸዋለን ለዚህ ፋሚሊ ጌታ እንዲባርካቸው፣ ፋይናንሻል ብሬክ ሲሆን እንዲሰጣቸው እግዚአብሔር። በዚህ ደግሞ ከበለጠ ከነገስታት ንጉስ ኢየሱስ ክርስቶስ ጋር ይህን መንፈስ አግኝቷል። ይህን ህይወት የሰጠው ጌታ ኢየሱስ ክርስቶስን እያከበረ ይገኛል። ጌታ ይባርካቸው እና ቀጥታ ወደ እሱ ምስክርነት እናልፋለን። ጌታ ይባርካቸው። ይህም ደግሞ ሰብስክራይብ እንድታደርጉልን ይህም ዩቲዩባችን በስፍራዎች ሁሉ አናውንስ እንድታደርጉ እንፈልጋለን። ላይክ አድርጉ፣ እንደገና ኮሜንት ስጡ። እግዚአብሔር ይባርካቸው። ጋብላሽ ሰላም እንተ ነፊን ሰቢት ነኝ። እኔም የመጣሁበት መንገድ ድሮ ንጉስ ነኝ እዛ ሁሉም አከብሮኛል። እና ብሬስ እምባን ብቻ መጀመሪያ አባቴ ነው ንጉስ እምባት ያ አባቴ ሞተ። ከዛ እንተን እኔም ንጉስ ሆንኩ። እኔ ሸደንካ እኔ ያየው ከእንዳር ዶኖ እኔ ሁሉ ብኖ ዲያብሽታዲያ ንጉስ ሁሉ ይሞታል። እኛ ጋር ያለው ሳያድግ ትልቅ ሳይሆን ይሞታል ዝም ብሎ አሬ እንደን እካል ኮ ይና ያይኑ አማይስ እንተ ጋባ ኤው ምንድን ነው እንደዚህ ሰው ዝም ብሎ የሚሞተው ለምንድን ነው ንጉስ ሆኖ እኔ ላለው ኦጎ ይንቃበት ኢዳካ እንደዚህ ያሰብኩ እናን ትገሾ ነው ኢንኖኬታኩ ኢምባዲ የኔም ባለቤት ለኔ ተሰጠኝ አገባው እካል ከዳ አርክ ካላ ደርቀን ከባርቀን ጀመረ። አንድ ወር እንደቆየች ወዲያው ነው አበደች። ቡሙሪዮን አንሰልካ ሜሽኒ እን ጫማ ስናስጥል ጣላት ነው ግን ዱኪ ታቢ ለማ ዳኔ እግራ ኡሃማ ገሽና ሰዳቀይኩም የሞታን መንፈስ 16 መቃብር ላይ የሆነ መስዋዕት ካላደረክ በፍየል ማለት መስዋዕት ካላደረክ አትድንም ተባለ። እግራ ሁሉ ዳኔ እንታይ እነዛን ሁሉ 16ቱን ሁሉ ፍየል አረጥኩ። ሰደላማ ሰኢንትን ኡጉል እንኒና ይሁን ከሁለት ቀን ውስጥ ነው ይሄን ያረኩት። እናንተ ፋሻ ምንም ማዳን አልቻለችም። ላይ እንተጋ ኮንም ኮባሻ ካላይ እንተ ዱምሪን ቀንሰት ጓባይት ይዳ እንደዚሁ ስትቸገር በቃ ያልዞርኩበት ጫማ ያላስጣልኩበት ቦታ የለም። አንልግ ይንጋላ ካለ ወይድኔ ነኝ እሱ አራጣመት ሙሉ እንደዚህ ተሰቃየ። ከደ ወይም ባርጆ እና ኢማና ሚደናል ማአቢ ከመቆም ደሳ መስን ተቃበ። እግዚአብሔር ሆይ አንተ እሷን ለኔ ካልሰጠህ ወይም ግደል ሌላ ሚስት ላግባ አለ። እነን ይንገን ካልባርጆ ደሳይ እንደዚህም ይያልኩ እግዚአብሔር እሷን አልገደለ። ተከዳ አምኔ ያያ ማስ ባርጆ ደን አማኒ መስኒ እንተ የፈደቀውን እኔ ዝምብ የጫካው ስቴጅ ሰላምን አለቀስኩ። ባርጆ ያ እድናን ተከዳ አንን ኢሞንና ኢሚዲያን ይማርና ይንጋልሽ የማለ ለኔ ሰጠ። እነን ለምን ተሰቃያለ?
ከዛ እንተ አምን ይዮማይስ ሱንዶር ቀይስ እንተ ይሽክማ ምን ይሻለኛል በተስፋ ቆርጬ አለቀስ ቁጭ ብዬ ጫካ ውስጥ ማንንም በለለበት ሰደከላ ከዛ ላይ ፋሸይ ኮማ ዱምሪን ከሁሉ ጎውላን ባሸዳይስ ላይ አክሚን ኩላ እንተ ባሸዲዳይስ ምናልባት ሱን እንተ አክሚን ይያለ ህክምናም ሁሉ ተሸንፈ ያለው ግን አሁንም እስቲል ማንኛው ህክም ቤት ልወሰድ ብዬ ወደ ዲማካው ሰርኩ እንን እንከ ዲሚኖ ኮሰካ ሀዋኒ ኡልፈ ደ ይርኮም ደ ሰምባቀጀት ከይዲን አንዱ ጎን ይሄ አንዱ ፓርት ማለት ነው ሙሉ ቀዝቀዟል እንደ ሞተ ሰው የሷ አክሚኖ ሊነንከ ኮሮና ፎቴ ጂንካ እንዳው ሸቹ በትያ አይ ይሄ እኛ ጋ ምንም መፍትሄ የለም ከቻልከ አንተ ጂንካው ሰጥተባልኩ ብሬ ይካልካላት ለጎም ጋር ነበርኝ ጋባንት ሱንጋልን ሌሌ ኢምባበሰነ ያየንካል ብሬ ዘጋትየል የብሮ አባቴ ጓደኞች የሆኑት እዛ ነበሩ እነሱ ጋር ሄድኩልኝ መና ገንዘብ ይሄ ፈቃ እናንተ ሺካላ ይምባል ያለቀስኩ እዛ ሲዞር አንዱ ለነሺ ብሰጠ ዲምባኮ ያምን ያዩ የማካኪ ማዲ ያ ለትሞት ነው ባክን ሲል ሰጡኝ ኦጎይንን ብረን እንን ዘገንከ እኔ ብሩን እየፈለኩ ወንጋላዊዋ ኢደርኒስ እና ይንክ ጌዲ አንዱ ወንጋላዊ እኔ ጋር መጥቶ እንደዚህ አለ ያቆሞይ አንተ ወደን ነው የምትሄደው ያ ሙታዳ እኮ እንተ ኮቲ ዳይስ ካፒድኔ ማለት የት ነው ያለው ስለ እዚህ ወኘ ቆይቻለሁ ስለ አራይታ ካፋ ምን ያረክ ነው ቆየው እሳገሾና ጃዳይሳ እና ኢኮቲኔ ስታዲ ባለቤቴ ታማ እዚህ መጥቼ ቆየው አሬኮም የዶኑ ይካልከ ምን ይዟት ነው ሜሽኮም የዳይስ ባሽድኔ ማለት ጣላት ይዟት በጣም ሞታን መንፈስ ይዟት ያሰቃያታል አክ የዳከ ማለት መቼ ያዛተ አራጣመት የደስ ጋራይ አራጣመት ያይል ቆይቷል ከዳታ ኦጎኮና ወካልቾጉት ደሻዳኔ ያብረናም አንዘጋይናም ዘጋባቾ አጋራጋ ደርባትኒ ያመስና ረቂከሽከ ላንተ ግን ላለው ይሄን ብር የምትፈልገውን ፈልገ ለሷ እኛ ጋር እዛ መዳኒት አለ ወንገላዊ ነው ማለት እዛኛ ጋር መዳኒት አለ አንተ ብሩን ይዘኛ ጋር ናል ይንኪ ጋር ድንከዳር ያነ ቀንንን ጻፈዶነ ፍርቀና አጋና እንተ ይኩርቱም ባዴ ቀን የተጻፈ ነበር ለሪፔር የተጻፈው ያ ቀን እንዳልፈብኝ በቃ ብሎ በየተንቀጠቀጥኩ ጅንካ ያስከይስ ኢማቶሞ አማይሲ እንተ ቃባዴ አይ ቆይ እነዚህ ሰዎች ጋር ያለው መዳኒት ለማየት ጅንካ ድርሽ ቢመለስ ይሻላል አልኩ ማኪና ጎይንዳር ኮምባቲ ኡታዴ መንገድ ላይ ወጣው ማኪና መንገድ ላይ ማኪና ነው ከይድኔ ሰዳጋ ማኪና ይሄው አለ ግን ጠፋብኝ አንድ ማኪና ከዛ ባቲኪ ማኪናን ካያ ቾይያዴ አማኪና ሲጠፋ አይ መዳኒት የሚባለው ጋር ሊፍታለና ይዞ ሄደ እግንቾን እንካ ከዳ ፈያ ባቲኒ አደከየ ማለት አው ጥሩ ይዘ መጣይ ቆንጆ አደረካለ ከዳ ይንኩ ዳና ያ ከዳ አማኒማ ይካልከየ ማለት እንደዚህ ከሆነ አንተ እመን አለኝ ini yesi deshadani ama inta deshanna ini adi ammano inta ni atini ama isi presi la emnat mache mettaw ini madani talle sitilu na mettaw talku ogoro ini desamunna ne ini ningiyono ene zangizi alawukum kiyi bashaka keda inta kosal imbana sa dahake maha yesa undimeu selahalle ena kirawon bashidine giyisi ogonanti budamo ammanaisi ki wana ayanna wokeda jinkadar bulati ye amaisi qoy innesun abablen innesu ishi enya ishi kalalen aylekonem selezo bowushet amna enya wede jinkay nidi lekimna le de shadane kina mayno sunne eh zimbelo no madani talle meluti kiin ki bashaka keda wudosa suna uqo ammanade chik innesu silu baka ay isti innesu zimblen ndezi avavlen nedallen blen ammane inta sunli ana yada inta bashadidi amutku hir sunku da amais inta iqaba ene nugus yemesele ndezi sariche yetim dirshi 16 mutan manfas lay mosait ala arat ametarig yeteshenefkutun yetichila keda inta kiin ge khay ammanade እሺ እንደዚህ ቆነ በያመንኩ ከዛ ይካል ምስካንክ ጀመረ ከዛ በኋላ እጆን ጭኖ መጸለይ ጀመረ ብራይስ ድንጽናም ለካይስ ይካል ምስካደ ቀስ ብሎ ነው መጸለይ ጀመረው መጀመሪያ ዳይካ ኢላቲናም ደግ ይካል ከሄደ ይሄደ ጩኸቱን ቀጠለ ጀመረ ኮሲል ኢነ ዳልቅም ነው ካንከ ኢላተን ጀመረ ዲኒ እሷም ዝም ብላ በቃ የሞተ ጭምት መስል አሁን እሷም ከሱ ጋር መጮህ ጀመረች ገሬ የም ኮመዴ
ተው እነን ማለት ጀመረች ኦጎ ይንጂያይኑ እንተ ፋሻይስነ ማይስ ከዳ ዳልቅትነ የንንጂዮን ዲሲጋሬያ ማይስ ኢኒ ማረንካ ተው በቃ አሁን እሱ አውርታለች እናንተ ተው ብዬ ሲከለክ ኦጎን ከይሰመሽኒ ኤም ጋሬያ ሜ ለከስ እኔ አላወኩም አጋንንት ነው ምጮኸው እሷ ላይ ከዳ ካላንካ ኢላታት ኡታቲ አኪብ ይጮኸ ከሷ ለቆየደ አሜን ከዳ ኢካል ፋሺድኒ ኮዲ ከዛ በኋላ ዳነች አሜን ታየ ወይ ለምን ከቃብን ከካይራ ምን ያመነም እንታ ይቦቸለ እዛው አሰብኩ እንዴ ለነገርም ደኖ በያሰብኩ ተከደ ካደር እንንት ለይዳ ኩዶ አመስ እንታ ይቃበደ አሁን እንደዚሁ እንደ ተፈወሰሽ በህይወት ኖራለች አልኩ ከዳ አጋረ ጀመረይስ እና ኢዳም ፋሺድኒ ያኮምፓያይስ ኩን ፋሽና መልከታ ማስክ ነገር ድናለች አሁን አንተ እንደ ዳነች በደም ይያዋለ አሬ አሳብሩ ቀዳይና መስሁን ወይሰንከ ቀደም አትናገረ ባሁን ምንድነው ያንቺ የሚያመውስ ብለን ስንጠይቅ እድካላ ኢሳካደርክ እና ድርቀይከ ወመደ አንድ ሰው እንደዚህ በኔ ተከሸለ ይቀመጣል ያንተ ኢሳካ የራካ ቆርጨንክ ሻክሚ ያመስገ በእጁ በጣቱ እነን እንደዚህ ያሻል ወጉራ እያጋታክ ይካለንከ ኪኒ እን ይዳ ፈት ያመስ ወከል ቆይሰ እሶ ዩስሮት አላያችሁም እንዴ ብላ ትጠይቃለች ወደዚህ አጋፋታ አና መሸይ ኮዳያዳ ማስ እና ፍሪናክ ይገል ሶዎች ለእነን ወደዚህ ዞሮ አይታ ላይደል እሱዋን ያዘው አጋኔንት ነው ይሄ ነው ብሎ ነገሩ ከየት ደምብናን ነው ባት ያያቁ ዲከ ማለት ለላይ የደ የራሲን ይሄ ምትሰራውን ሁሉ ደምብ ተዋል ከየት አጋ ደምብ አሽክዲያን ማሰጥኮን ኪነን እደነ ደሰክ ደሲ ደምብ ከሰራይ አሁን ተመልሶ ያዛተ ማለት ለመግደል ነው ሞክረው ከየት እንታ ይንጂ ዳፈን ዳርማተት ይያደ እንደዚህ ሲናገሩ እሺ ብዬ እንሷም ተፈውሳ ወደ ቤት ሰብጋ ሄድኩ ወደ ቦታው ባአና ኦኒካዲስ እኑ ጎይንደር አሽካትኩ ዳዴ እንደዚህ ላይ ሲመጣ ሰዎች እንደዚህ አይነት ቤት ይሰራሉ መንገድ ላይ ኦርጎ ገሽን ኢኖን ዳ ማርፊን ኡስካይ ፋቻት እንሳይስ ኒኢድነ ያማይስ እኑ ኩሸደዲ ኦርጎ የራሱን ምስት ማርፌ ቤት ይዞ ሄዶ አኪም ቤት ይዞ ሄዶ አሳክሙ ተፈውሳ መጣለች ወይ ያሉ ነበር እነሱ አሙቲ አኪም ባ ኢናከማ የት ነው የታከማችሁ ብሎ ጠየቁኝ ህዝቡ አኪምነቴ ፋቾኑ ባርጆን ያማይስ ይገደ እዛው መስበክ ጀመርኩ አኪም አይደለም የፈወሰው እግዚአብሔር ነው አሜን ኮቲን ያይስ ወካል ወንን እሰናም እሳ ማይስክ ኢካልከያ ታውና ና ኛጋ ይሄን ምን ይባላውን ጣላ ሌላ ነገር ጣጣ ማለ ጀማ ኦጎዳን እንተከዳ እሳቲን እንከ ኮዲስናም እሲዲያና አገያ ማይስክ ኢና ኤና ኪንንጊዮኒ ፍርክ ኤና ዝይዝብና ናይ ገደ አይ ከዚህ በኋላ አትብላ ይሄ እግዚአብሔር የማይፈልገው ነገር ነው እኔን ወደ ሲታት ባለቤቴ ላይ ሌላ ችግር ያመጣል ስለዚህ ተው ተብያለሁ ማለ ጀማ አጎሰ ስሮሮ ተባ ኢዳ ሀቂካ ሰባት ቀን ስቆይ ቢቲን ሰደምብ አይዴ ይካልኩኔ ስራአት የሚሰራ ደምብ ነበር ኮኔካ ብራይስ ሲያ ዋድማ ሚሽ በሰና አይዳይና ዋድማና ኪንንዶን ሲያና ዋድማና ሚሽ ሳና ይርጉት ብረንቲ ይርና አይ አን አሽኪን ከጋራ ይርላልዴ ኩንንዶን ይግራዳን እንተላላቲኒ ኡጎና እንተ ባርጆደን አፉን ከብሽየነ ኢደምስኪ አማይስ እነ ይገድ እነዚህ ለሰይጣን ሞሳይት ሌላ ነገር ደምብ የሚሰራውን አልሰራም ግን እግዚአብሔርን ለእናንተ ማጥራት ይችላልው በየነገርኩ አንንከ እንተ አሽከደን ጋሪድኒ በእጅ እንደዚህ የሚሰራው ይሄ ለሰይጣን የሚደረገውን ትቻለሁ እኔ ጸልዩ ካለ ጸልያለሁ ለምድርቱ በረከት ጥሩ ካላችሁ ጠራለሁ ከዛ በኋላ አላረክ ወርከ ባርጆ ይሙ እግዚአብሔር ትልቅ ዓላማ አለው ባንተ ላይ ባርጆ አንካ ዋዲ መከሰጋ ስደቱ ስለመጣቆ ነው የጨከንከው ኦጎ ይርኦይታዳን አማ ያ እኔ ወጭም በኦጎ ወይታዶና ነኝ ወጭም ቆን ከዚህ ተነሳ ነው እግዚአብሔር አንተን የመረጠ ኦጎራንካኔ ኦጎራነኛ ኦጎናኔ ባይሮይና አንካሞን ባለቤትን አስሮ የነበረው መንፈስ ተመቷል አገሾ ናኖን ለናንጋላ ዳሃ መንፈስ ቀኒሚዲ እሷም ከዚህ የተነሳ ሃያልና ጨካኝ የእግዚአብሔር አገልጋይ ተሆናለች ከያደ ኮዲያል ኦጎራንካ ዳባይስ ባርጆ ነንቶችም ባይስ ካንተ ዋዲማ ይዲ ሁለተኛ ወደዛ ባርነት አትመለስ ኦጎ ዋዲማን ዳርማታ በዲ አው በዛን ዘመን የነበረው በተለይ በሃመር ሲገዛ የነበረው መንፈስ ነው የተመታው ፔን ኦጎቲ ኤል አንሻናቴዳ መንፈሳኔ ቀኒማ ሰይጣን ወሸተኛ ነው ሜሽ ቡዳ ኤድን ለዛ ነው አንተና ዘርህ ሊያጠፋይ ነበር ኦጎናኒ አምቤ ሙልአናና ውልደን ካይሰበክ እንዳብ እግዚአብሔር ነው ለዚህ አንተን እግዚአብሔር ያስነሳ
ኦጎናኒ ባይሮ አዳን ካምፔን ኦጎራን ነው ራኪን ዳስ ባንተ ላይ አሁን የበቀል ቀባት ይመጣል ባይሮ ሰመንፈስ ነው አደር ካንተን ይኩን ትበቀላቸዋል ኦጉል ለማተት ታልሳ ኦጉ ሜሽ ሰዋዲማን ያማተት ዋዲማ ያኒ ባሻደ ባሽ ነዚርኩ ሰመናፍስቶች ኢየሱስ የዛሬ 2000 ዓመት ድል ነስቷቸዋል ኢየሱስ ክርስቶስ አንአለከ ባሽዲን ግራደን ሲያነ መንፈስ ናገ አሁን ካንተ እግር ስር በታሽ ናቸው አሳተሮንሳ ደምንት ነው ጉሩል አንተ ይበላይነ ያ ባይሮ ከጋሪ አንተ ተገዛለ እንጂ አይገዙ ያክ ዳንሻና ዳሸኔ ያክ ናሸኔ ማን ነሱ አይገዙ ከዲያ ዳንሻኔ አንተ ግን ታሳድዳቸዋል ያክ ወይታ ዶይት ነሱ ያሳድዱ አዳን ወይቴ እግዚአብሔር ካንተ ጋር ስለ አርጆ አንበሰነከ ኢየሱስ ካንተ ጋር አሸናፊው ስለ ኢየሱስ አንበት በሸክ እንደሆነ ከባለቤት ጋር ስለ ገሾን አንንም ከልጆች ጋር ስለ ናና ቤት ያሰከ ከዚህ በኋላ ይሄ ቤት ካራን ካካ ወኔ የጸና ቤት ነው ወጭም አይስ ደ አንተና ዘር በአንነሙላ ነብይ ሁሉ ድናቸዋል ለቅድኒ ከሞት ወደ ህይወት ድምብረሰደ ተጨለመው sultaan ወደ እግዚአብሔር ጽፋራን ካኡስ ባርጆ ሰማንግስት ገብታቸዋል አርዲድኒ ወርሳቸዋል የዲ ባሻይ ስቲድን ከዚህ ቀን ጀምሮ ካራን ካኡስ እግዚአብሔር ባርጆ ለመንግስቱ ያን ለይጫጭኖን ለይቷቸዋል ኤዲድኒ መንግስቱን ሰብካላችሁ የኦጎ ባርጆ ሰጎይን ታሰፋላችሁ ወርሴ ደወር ተዘምሩለታላችሁ ከነን ተዛማሬ ታመልኩለታላችሁ ከያም ጎብሼ ደጎ ትቀባላችሁ ባርጆ ናንቲ ካዳዴ ተበዛላችሁ ጸይታቶ ትንሻቶ ነው ለከማታቴ ያስለቀሰን ታስለቀሳል ያን ኤፍሳደን ኤፍሳደ ኤፍስ ይወጋን ተወጋዋል አ ኡሃደን ኡሃደው በቃሉንም ተወጋው ባርጆስ ኡስ በኢየሱስ ስም ነው ተወጋው ኢየሱስ ናብንክ ኢየሱስ ሰማያትን ይከፍቶ ይመጣል ወዳ ኢየሱስ ጫጭን ለምብላይ ሳደር ነው ክብሩን ባንተ ላይ ገለ ጎብሽን አደራዳ ከዛ ቀን ጀምሮ ለየነ ካራንካ በኢየሱስ ክርስቶስ ኢየሱስ ናብንክ ተቀባ በኢየሱስ ስም ተባረኩ በኢየሱስ ስም ተባረኩ ብዙ ተባዙ ምድራችሁ ምድሪቱን ግዙ በምድር ሁሉ ላይ ወጡ እንደ አብርሃም ሰሜኑን ደቡቡን ምስራቁን ምራቡን በኢየሱስ ክርስቶስ ትወርሳላችሁ ከዚህ ቀን ጀምሮ ለየናችሁ አሜን ባረክናችሁ አሜን የነገስታት ንጉስ የሆነው ጌታ ካንተ ጋር ይቆማል አሜን የምድር ንግስና ላይኖር ይችላል አዎ የምድር ክብር ላይኖር ይችላል ነገር ግን ክብራችሁ እግዚአብሔር ነው አሜን ክብራችሁ የሰማይ አምላክ ነው አሜን በእናንተ ላይ ጀመረውን ሥራ እስከ ፍጻሜ ድረስ ያጸናል አሜን በኢየሱስም ቀባናችሁ አሜን በኢየሱስም ለየናችሁ አሜን በኢየሱስም ጣላት በእናንተ ላይ ሥራ የለው ሊዋጋ ይችላል ነገር ግን አሸናፊዎች እናንተ ናችሁ ድል ነሾች እናንተ ናችሁ እናንተም ዘሮቻችሁ ትባረካላችሁ አሜን ተሰፋላችሁ ገና በምድር ሁሉ ላይ ትወጣላችሁ አሜን እግዚአብሔር ከእናንተ ጋር ይሆን አሜን በኢየሱስም ጸልይ አሜን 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 ኢየሱስ ጌታ ነው። አሜን። ጌታ ይባርካችሁ። ባርጆ ያንኪ ጎብሽ። ጌታ ይባርካንተ። ባርጆ ከባረክ። ይባርካችሁ። ሰላም ነው። ለዚህ ቤት ቅዱሳን ወገኖቼ ጸልዩ። እግዚአብሔር በእነሱ ላይ ትልቅ ዓላማ አለው። ስም ማን ነበር? ስሙ ኦርጎ ማላ። አዎ ንጉስ ኦርጎ ማላ ነበር። አሁን ደግሞ የነገስታት ንጉስ ኢየሱስ ከሱ ጋር አለ። እቺም ንግስት ነች። የእግዚአብሔር ሥራ ተሰራለች ገና ተዘምራለች ልጆች ሁሉ የተባረኩ የተቀበሉ ይሆናሉ እግዚአብሔር ይባርካችሁ አሜን ጌታ ከእናንተ ጋር ይሁን